ብዬ ብር አምባር ሰበረ። ቆይ በመቆርቆሪያ ነው ዛሬም። አቤት አቤት ብር አምባር ሰበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወርቶች እንዴራችሁ ሊሰላም ናችሁ። እንግዲህ መንቆርቆሪያ ዛሬ ጀማል የሚታወቀው በዚህ መንቆርቆሪያ ነው። መንቆርቆሪያ ንዘሩ ጥሩላችሁኛ። ስለዚህ ላብዱዬ ሙቅ ሙቅ ያደረግን ነው ያለው። ብራም ባርከበር እንዴ አንተ እንዴት ጮሃል መንቆርቆሪያው ለመሆኑ? አረ በለው መላላ። ስለዚህ ማስተላልፈላችሁ ነገር ካለ ዛሬ የምር በጣም ደስ ይላል። እንዴት ነው ግን ጨርቁን ማየት አለብን። ድንግል ደሙ የተጠረገበትን ጨርቁን አራራራራ እሱንማ ማየት አለብን አባቴ። ስለዚህ እንዴት ነው ግን ዲናል ወገብክ እንዴት ነው? አራራራራ ይህን ጧት እንግዲህ ገንፎውን በልቶ ቁጭ ብሏል። እስካሁን እንኳን አደረሰው ወንድሜ፣ እንኳን ደስ አለ። አውለት አውለት ነው ያወራኋችሁ። አያችሁ አይደለ? የእውነት ያገባል ብያችኋለሁ እኔ። ቀጥ ያለ እውነት ወሬ ነው የማስተላልፈው። ውሸትና ምናምን ማስመሰል አይሆንልኝም። ይሄ ሊያገባ ነው አይመቸኝም። እስቲ ቪዲዮውን አብረን እንግዲህ ይ እስቲ የባቦን ጭፈራ እኔ ዛሬ እንግዲህ የምሬሱ ጭፈራ ነው ደስ ያለኝ። እንኳን አደረሰው ወንድሜ እንኳን ለዚህ በቃ። እኔም ብለው ይሄን ሁላ ዘመድ አለ እንዴ? ወላይ በጣም ደስ ይላል። ይሄ ሁላ ቤተሰቦች፣ ጓደኞች ስብስብ ብለ እንኳን ለዚህ አደረሰ። ሞትና ማግባት አይቀርም በዚህ ዓለም ላይ። አንደኛ ማግባት ነው፣ ሁለተኛ መሞት። ይሄ የማይቀር ነገር ነው። ስለዚህ ግን በጣም ያዘንኩበትን ነገር ልንገር። 30 ዓመት ሙሉ ድንግልህን ተሸክመ ነበር እንዴ? ወይ አብዱ ወይ ባቦዬ፣ ምር አሳፈርክኝ። ጀማል ጓደኛው ነው። አይ እንግዲህ ለማንኛውም መቀነቲቷን ብታሳየን እሺ። ብር አምባር ሰበሬውን ማየት አለብን። ሁላችንም እንግዲህ ያላገባችሁት አግቡ፣ በቃ ተጋቡ፣ በቃ ወይኔ እኔ ብቻ መኪናት ሞትኩኝ። ስለዚህ ከመጥበቅ ውስጥ ሆኜ ነው ማወራችሁ። የአብዱዬን ሰርግ፣ የባቦን ሰርግ ወቅ እያረኩ ነው የምገኘው። ሌላ ነገርም ካስፈለገ አቤት አቤት ጨዋታችሁ እንዴት ነበረች ማታ? እንደዚህ ናት አይደል? በልክ አድርገው ታዲያ ቢቢ፣ እንደ በልክ መሆን አለበት። እሺ ብራምባር ሰበረ፣ ብራምባር ሰበረ። ወይኔ ፈጣሪ። ስለዚህ ብራምባር እንዴት ነበር? ይመች ነበር አይደል አቢቢ? ይመች ያራድዬ ልጅ። እንደ አብዱማ አንተማ ይመ ምችት ይበል በእናትህ የሁላችንም። ስለዚህ አብዱዬ በዚህ መልኩ አግብቷል። በጣም ደስ ይላል። የምሬ ነው የምልህ። እንግዲህ የኔ መቼ ነው ግን ሰው ያገባል? እያጭመጭማለሁ። አንተ ቁም ነገር የሌለህ ሰላም
እንግዲህ ዛሬ ደስ ብሎኛል ቤተሰቦች፣ በጣም ነው ደስ ያለኝ። ደስታዬን ተካፈሉ ብዬ ነው። ኢንሻአላህ አብራችሁ ሁኑ። እስቲ አንዴ ስለ ጅቡቲ እንሳቅ። እንግዲህ ይሄ ጅቡቲ ነው፣ የሳውዲውን አያችሁ እንግዲህ በባቦ አይታችኋል። ይሄ ደግሞ የጅቡቲ ሰርግ ነው። የሚገርማችሁ ማለት አቤት ልጅቷ እንዴት እንደሚያደርጋት ተመልከቱ። ልጁ ደግሞ አፉን ጢቅ አርጎ ነው ማለት ነው፣ በጫት ማለት ነው። ተመልከቱ፣ ጠጋ አቦ አንሳልኝ ያዝልኝ የሚባባል እንግዲህ ይሄ ነው ማለት ነው። ስለዚህ ጅቡቲ ያጦቅራል እንደ ሀገራችን ነው። ከዛ ደግሞ ጫት አፍ ውስጥ ግድግድ ጠርጎ በምርቃና ነው። አባቴ ፓስፖርት ነው፣ ላብ በላብ ነው ሀገሩ ይታወቀ ነው። እንደ ሳውዲ ሙከይፍ የለም አባቴ፣ ሙቀት ነው፣ ላብ በላብ ነው የሚያደርገው። ያም ሆኖ ግን ትጨፍራለች። አቤት አይን፣ አቤት አቤት ልጅቱ በጣም ነው የተመቸችኝ። መጥበስ ነው የምር አጨፋፈሯ ነው። እኔ ቅንጥስጥስ እኮ ነው ተመልከቱ። አቤት አቤት ያዝልኝ አባቴ። ወይኔ ወይኔ። ስለዚህ ብርሃን ባር ተሰብሯል። እንግዲህ የእኛንም ፈጣሪ ያድርሰው እንላለን። በጣም ደስ የሚል ነገር ነበረ ያስተላለፍኩት። ስለዚህ አብዱዬ ምንም ልህ ነገር አለን። እንግዲህ መታችሁ ደግሞ የምትጋበዙ ትሆናላችሁ። እስቲ ሚስትህን ብቻ ወይኒ ወይኒ ቀለቻለሁ። የእኔ መቼ ነው የሚደርሰው? ወይ ማጨብጨብቅ አይደለም ወይ ዛሬ ቲክቶክ ላይ አስተላልፍ ምን እንደተባልኩ ልንገራችሁ። አንዲቷ አግባይ ብላኛለች። እንግዲህ ካላገባይ ባንጋሊ ነው ማገባው ብላለች። እና እኛ አቢት አቢት፣ ኧረ ተው ተው፣ አንተ ስልክ እንኳን ኧረ ተው ተው፣ አንተ እንኳን ተረዳኝ። መጥበቅ ውስጥ ላይ ሆኜ ለማወራ ደግሞ ትጠናበርብኛል እንዴ? በዚህ በጉቶ ነው ምን ይመስላል ማለት ሳህን ፊት ብረድስ። ስለዚህ በጣም ነው ደስ የሚለው አብዱዬ። በዚህ መልኩ ሁላችሁም እስቲ ዩቲዩበር የሆናችሁት እንግዲህ ባልና ምስት ያልሆናችሁት ሰርግ አብሉን። እስቲ ሪያድ ያላችሁት ማን ናችሁ? ዩቲዩበር የሆናችሁት እስቲ ሰርግ ጥሩኝ፣ እስቲ ላጨብጭብላችሁ። ውይ ምን ትሆናላችሁ? በሪያድ ያላችሁ ባጨበጭብ፣ ውይ በቲክቶክ ላይ በዩቱብ ላይ እንዱ ባጨበጭብበት ይሄን ቱ ሱፍ ለብሼ ማለት ነው። አቤት ሱፍ አለባበስ። ስለዚህ አረ ሱፍማ ሄድብኛል እንዴ! ምርጡ ጀማሉ ሴን ነኝ እኮ ምን ሆናችሁ ነው? ስለዚህ በጣም ነው ደስ የሚለው። እንኳን ደስ አለ። እንግዲህ እዛን ቀንም ላይቭ ላይ ገብቼ እንደነገርኳችሁ በጥሩ ነገር ነው እንግዲህ መርቂያችኋለሁ። እኔ የምመርቃችሁ ምርቃት ረረረረር አይጎልም። የአዳምና የሔዋን ያርግላችሁ። ስለዚህ ምንም የሚባል ነገር የለም። እንግዲህ መጥቼ ምንጣፉን ባላነጥፍልህ አልጋውን ባላነጥፍልህ እዚሁ ሆኖ ደስ ብሎኛል። ከጎንህ ባለመሆኔ ከፍቶኛል። ሰርግህ ላይ አላመገኝቴ ምንም አይደለም። ወይኔ በጣሪ ስለዚህ ምንም አይደለም። በጣም ነው የከፋኝ። ወይኔ አቡ እኔ ሰርጉ ላይ ሰርማ እውነት ሶፍት አቀብሉኝ ላልቅስበት ይውጣልኝ። እንዴ እንደዚህ ነው እንጂ በእናታችሁ። ዋይ በጣም ነው የከፋኝ። የምሬ ነው የምላችሁ። የቀልዱ ቀልድ ነው። ቀልዱ ካለፈ አይቀር እንግዲህ ሁላችሁም እንደዚህ በአግባቡ መቼም ሚዲያ ላይ ያለ ሰው አይንዘላዘልም፣ ስሙን ይጠብቃል። ከመዘላዘል ሀራም ከመስራትና አጅነብይ ሴት ጋር እንደፈለገ ጊዜ ከማሳለፍ በስነ ስርዓቱ ማግባት ጥሩ ነው። ስለዚህ ሁላችሁም እንድታገቡ ፈልጋለሁ። ባል የሌላችሁ ባል ይስጣችሁ። የምሬ ነው የምላችሁ። የማይከዳችሁ ባል፣ አብረን እንሸቅል፣ አብረን እንለወጥ፣ ሰርተን ሀገራችን እንግባ የሚል ባል ይስጣችሁ። የምሬ ነው የምላችሁ። ለሁላችሁም እመኝላችኋለሁ። በተለይ ሴት ልጆች ብዙ ነገር ውለታ ውላችሁ ብዙ ነገሮችን ሆናችሁ እሱ በሶስት ወር የምትፋቷላችሁ። ስለዚህ ዛሬ ቲክቶክ ላይ ቪዲዮ ሰርቼ ብዙዎቻቸው በሶስት ወር ይፋታሉ፣ በአራት ወር ይፋታሉ። ወይ እባክሽ አብዱ እንኳን እንዲህ አይነት ሰው አይደለም። የምሬን ነው የምላችሁ። አብዱ በጣም ምስኪን ሰው ነው፣ ገራገር ሰው ነው። ስለዚህ እሱን ያገባች አላፍርበትም። በጣም የዋህነቱን ስለማውቀው እሷ ብቻ የበላት ከሆነች አዎ ልትሄድ ትችላለች። ግን እሱ ሰው አይጎረብጥም። የምሬ ነው። በጣም ደስ የሚል
ሴት አክባሪ ነው። ሴት አክባሪ ሆነ እንድናቱ የሚወዳችሁን ወንድ ይስጣችሁ። ሁሉም ወንድ እናቱን ከምንም በላይ ይወዳል። ከዚህ ዓለም ላይ እናቱን ነው ወንድ ልጅ የሚወደውና በእናት ካልሽ ወንድ ልጅ አይጨክንብሽምና ስለዚህ እንድናቱ የሚያከብርሽንና እንድናቱ የሚወድሽን ሁላችሁም እመኛለሁ። ወንዶችን አልመረኩም እንዴ? ለወንዶችም ምን ልበል? ሚስት እንድናት ሆና ልጅ ፊትህ ምን ሆኗል? እንቅልፍ አልጠገብክም እንዴ? እረ ፊትህ ዛሬ ነጭ ሆኗል። ቅባት ተቀባ የምትልህም ሚስት የምትንከባከብህን ሚስት ይስጣችሁ። አሳቢ የሆነችውን ይስጣችሁ። እናንተም ለሴቶች አሰብ እያደረጋችሁ ይመቻችሁ። ሰርጉ ይሄን ይመስል ነበር። እንግዲህ ተዳረ ልጁ። ወደፊት እንግዲህ አብረን በቪዲዮ የምንከታተላቸው ይሆናል። ሰብስክራይብ አድርጓቸው። ሰብስክራይብ ሊንኩን አስቀምጥላችኋለሁ፣ አበረታቱት። ስለዚህ ይመቻችሁ ምርጦቼ። እንግዲህ ባልና ሚስት ትወዳላችሁ። እስቲ እሱ እንግዲህ ካሁን በኋላ ያመጣታል። ብዙ ስራዎችን ይሰራሉ፣ አብረው የሚሰሩ ይሆናል። ስለዚህ አበረታታቸው፣ ተከታተላቸው። ሊንካቸው ይቀመጣል። ሰብስክራይብ